ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ወንድሙ አዱኛ ነኝ አብራችሁን ቆዩ በዘርፉ የሚነሱ ቅሬታዎችን ለመቅረፍ በቀጣይ ትኩረት እንደሚደረግ የክልሉ ትራንስፖርትና መንገድ ልማት ቢሮ አስታወቀ የክልሉ ትራንስፖርትና መንገድ ልማት ቢሮ ለሰራተኞቹ የግንዛቤ ማስጨበጫ ስልጠና ሰጥቷል ዘገባው የዓለም ገመቹ ነው ኢዩኤል ጸጋ ያቀርባል በመድረኩ ላይ የመክፈቻ ንግግር ያደረጉት የአሪ ክልል ትራንስፖርትና መንገድ ልማት ቢሮ ምክትል ቢሮ ኃላፊ አቶ አብዲ ሊማይ በመስሪያ ቤቱ የሚስተዋሉ የመልካም አስተዳደር ችግሮችን ለመቅረፍ መድረኩ ጉልህ ሚና ይኖረዋል ብለዋል። ከትራንስፖርት አገልግሎት ጋር ተያይዞ የሚስተዋሉ ብልሹ አሰራሮችን ለመዋጋትም መድረኩን የሚዳስስ የግንዛቤ ማስጨበጫ ስልጠናዎች አስፈላጊነታቸውም የጎላ መሆኑን ነው የጠቆሙት። በመድረኩ ከአገልግሎት አሰጣጥ ጋር ተያይዞ የሚነሱ ቅሬታዎች አቀራረብና የምርመራ ወሳ ሰንተ ጠያቂነት ስርዓትን አስመልክቶ ደንብ ቁጥር 69/2010 ሰነድ ዙሪያ ከመስሪያ ቤቱ ሰራተኞች ጋር ውይይት ተካሂዷል። በክልሉ ትራንስፖርትና መንገድ ልማት ቢሮ ከቅሬታ ሰሚ አካል ጋር ተያይዞም የሚስተዋሉ ችግሮች ከመንጃ ፍቃድ አሰጣጥ ጋር ተያይዞም በክልሉ የተገነቡ ያሉ የመንገድ ግንባታዎች በተያዘላቸው ጊዜ አለመፈጸምና ከመረጃ አያያዝ ጋር ተያይዞ የሚስተዋሉ ችግሮች ተዳሰውበታል። የስራ ሰዓትን ለግል ጥቅም ማዋልና የመንግስት ንብረትንም ለግል ጥቅም ማዋል የሚስተዋሉ ችግሮች መሆናቸውም ተጠቁሟል። የቢሮው ምክትል ኃላፊ አቶ አብዲ ሊማይ ከተቋሙ የሚስተዋሉ ችግሮችን ለመቅረፍና ብልሹ አሰራርን ለመዋጋት ሁሉም ባለድርሻ አካላት ጋር በተመደበበት የስራ ዘርፍ በታማኝነትና በቅንነት ባለጉዳዩን ማስተናገድ ይኖርባቸዋል ብለዋል። በሐረሪ ክልል ፕሬዚዳንት ጽህፈት ቤት የክልሉ ቅሬታ ሰሚ ዳይሬክቶሬት ዳይሬክተርና የዕለቱ የክብር እንግዳ ወይዘሮ ኑርጁሃን ያሲን እንደገለጹት የባለጉዳዩ ቅሬታ ከመስማት ጋር ተያይዞ ከማጉላላት የጸዳ መስተንግዶ ሊኖር ይገባል ብለዋል። የነን ያሉት ወይዘሮ ኑርጁሃን መንግስት የህዝብን ቅሬታ ለመመለስ አንግቦ የተነሳውን ቁርጠኝነት ከግብ ለማድረስ የሚሰራ መሆኑንም ነው የገለጹት። የመድረኩ ተሳታፊዎች በበኩላቸው በቢሮው ከስራ ክፍፍል ጋር ተያይዞም በሴቶች ተሳትፎ ላይ ሊሰራ እንደሚገባ ማንስተዋል። ከመድረኩ ባገኙት የግንዛቤ ማስጨበጫ ስልጠናም ለቀጣይ ስራዎች ራሳችንን እንድንፈትሽ አድርጎናል የሚሉት የመስሪያ ቤቱ ሰራተኞች በዘርፉ ይበልጥ ሊሰራ እንደሚገባም ጠቁመዋል። በመወያያ መድረኩ ላይ በዘርፉ የሚያጠነጥን ጥናታዊ ጽሑፍ ቀርቦም ውይይት ተደርጎበታል። መድረኩ ታህሳስ 16 2014 ዓ.ም የሚጠናቀቅ መሆኑም ታውቋል። ሰሞኑን በባለ 3 እግር ተሽከርካሪዎች ላይ በጨመረው ታሪፍ መማራቸውን ያረር ከተማ ትራንስፖርት ተጠቃሚዎች ተናገሩ። የክልሉ ትራንስፖርትና መንገድ ልማት ቢሮ በበኩሉ ችግሩን ለመቅረፍ የታሪፍ ክለሳ እያደረኩ ነው ብሏል። ሄኖክ ግርማ ሰሞኑን ነዳጅ ጨምሯል በሚል በባለ 3 እግር ተሽከርካሪዎች ላይ በጨመረው የትራንስፖርት ታሪፍ መማራቸውን ያረር ከተማ ነዋሪዎች ለአረር ብዙሃን መገናኛ ኤጀንሲ ገልጿል። አስተያየታቸውን ለኤጀንሲያችን የሰጡት ተጠቃሚዎች እንደሚሉት የሚመለከተው አካል ያወጣው ታሪፍ ባልኖረበት ሁኔታ የባለ 3 እግር አሽከርካሪዎች የነዳጅ ዋጋ ጨምሯል በሚል 3 ብር ይከፍሉ የነበረውን ርቀት አሁን ላይ በግዳጅ 5 ብር እያስከፈሏቸው እንደሆነ ቅሬታቸውን አሰምተዋል። በቀን 4 ጊዜ መላለሳለሁ። እንግዲህ በቀን 5 ብር ማለት 4 ጊዜ 20 ብር ይመጣል ማለት ነው። በፊት በ3 ብር ነው። ይሄንን የሚያረጉት አንደኛ መንግስት ያወጣው ታሪፍ የላቸውም። ታሪፉን ሁሉ ጠይቄያለሁ እኔ። ታሪፉን አሳዩኝ በፊት ታሳያላችሁ ስል አይ ታሪፉ ገና ነው ብሎ የመለሱልኝም ባጃጆች አሉ። ከዛም ሌላ ደግሞ በኃይል ነው በቃ የሚጠቀሙት። ነዳጅ ያው መንግስት ጨምሯል በማዲያ በኩል ነዳጅ ተጨምሯል። ነገር ግን አንድ አሽከርካሪዎች የህዝብ አገልጋዮች በራሳቸው ፍቃድ በራሳቸው ጊዜ የሶስት ብርን መንገድ 5 ብር አስገብተውታል። ማታ እንደውም ከሁለት ሰዓት በኋላ 10 ብር ነው የሚያስገቡት። ይሄ መደረግ የለበትም። ከዚህ ቀደም ከካናል ቢራ ከቢራ ሻሽ 3 ብር ነበር። አሁን ግን አንዴ ነዳጅ ጨመረ አንዴ እንደሆነ ያሉ አሁን ከካናል ለቢራ 5 አድርገውታል። መንገድ ትራንስፖርት ተጨመረ ቤት ናቸው አልጨ በራሳችን ጊዜ ነው ጨመረ ይሉታል። እና ህዝቡም ራሱ ዝም ብሎ እየከፈለ ነው የሚወርደው። ማንም የሚከራከር ሰው የለም። እኛ ባጃጅ ስንሳፈር ከአርሽ ከዚህ ከሻሽ ስንጓዝ 3 ብር ነበር የምንከፍለው። እንግዲህ ሰርተን ማድረንም የቀን ስራም ሰርተን ምን ብለንም አሁን ከዚህ እዛ ደግሞ 5 ብር ስንከፍል ከሌለ ደግሞ ከባጃጅ ሹፌሮች ጋር መጋጨት ነው ያለ እድል። ይህን ነገር ትራንስፖርት ያውቀዋል ወይ ነው። ትራንስፖርት አውቆት ደግሞ በህጋዊ መሰረት እነሱ ደግሞ ህጋዊ የሆነ ወረቀት ይዘው ወይም የሚያስከፍሉን ከሆነ ህጋዊ በሆነ ወረቀት እኛም ልንከፍል እንችላለን። ግን እነሱ በራሳቸው ፖሊስ ተሳፍረ ሄደ ባይል የሚጠቀሙ
የባለ ሶስት እግር አሽከርካሪዎች ያላግባብ የጨመሩት ታሪፍ በኑሯቸው ላይ ጫና ያሳደረ መሆኑንም ነው ተጠቃሚዎቹ የሚገልጹት። በአሁን ሰዓት የኑሮ ውድነት አለ። መንግስት የገባበት የህልውና ጦርነትም አለ። ያንን ተመልክቶ መንግስት በራሱ ምንም ጭማሪ ነገር አይደለም ይሄ ፎርስ የቤት ኪራይ እንኳን እንዳይጨመር አዟል። ያንን በመጣስ መንግስት እንደሌለው ሀገር አርገው ነው ወጣቶች የሚጠቀሙት ማለት ነው የፎርስ ሹፌሮች። ሌላ ደግሞ ቲቢኤስም 20 ብር ነበረ ከካናል ቢራ ማለት ነው፣ አሁን 30 ብር ነው። ማን ጠያቂ ያላቸው? በቃ እዚህ ጋር እየተጎዳን ያለ ነው እኛ ነን ህዝብ ነው እየተጎዳ ያለው። ልጅ ይዘህ በምትሄድ መሳጅ ለልጅም ክፈል ይላል። ይሄ ነገር እንዴት ነው የምናደርገው? በዛሬ ጊዜ መንግስት የሉና ጦርነት አለበት፣ ኑሮ ውድነት አለበት፣ ህዝቡ እነሱም ይጎዳሉ። እኔ አሁን 10 ብር ከፍዬ ከመሄድ 5 ብርም ከምከፍል በእግሬ እሄዳለሁ የሚል ነገር አለ እና ይሄ ነገር እንዳይመጣ ብንቻቻል ይሻላል። የክልሉ ትራንስፖርትና መንገድ ልማት ቢሮ ተመጣጣኝ የሆነ ታሪፍ በማውጣት አስቸኳይ መፍትሄ እንዲሰጣቸው የጠየቁት ነዋሪዎቹ ከዚሁ ጎን ለጎን የክትትልና ቁጥጥር ስራዎችም መጠናከር እንዳለባቸው አመላክተዋል። ይህም አሁን የክልሉ መንገድ ትራንስፖርትን የሚመለከት ስለሆነ መንገድ ትራንስፖርት ያለውን ርቀት በኪሎ ሜትር መትሮ ለምን ያለውን እንትን ጨምሮላቸው አንድ ወጥ ህጋዊ ክፍያ ቢደረግ ጥሩ ነው። ያለዛ ግን ለሌብነትም ለረብሻም ለምንም ለሁሉም ነገር ያጋለጠ ነው። ጠንከር ያለ እርምጃ ቢወስድ ጥሩ ነው። መንግስት ይላል ትራንስፖርት ቢሮ እግር በእግር ተከታትሎ እንደዚህ አይነቶችን ልጆች ለህግ ማቅረብ አለበት። ታሪፍም የሚያወጣ ከሆነ መንገድ ትራንስፖርት ነው ማውጣት ያለበት እንጂ በግላቸው አይደለም። በሳንቲም ደረጃ ነው መጨመርም ከሆነ መጨመር ያለበት እና ችግር ውስጥ ነን። መንግስት ይህንን ይወቅልን ነው የምለው እኔ። በቃ በየቦታው በየፌርማታው ላይ እንዴት ነው ምናምን ተከፍሉት ምን አስከፍሏችሁ መጡ? በምን መንገድ ነው? ጸባይ ነው ወይስ በግዴታ ነው የሚለው ነገር አለ። ከገባ በኋላ ትራንስፖርት 5 ብር ክፍለህ ይላል። ከሌለ እንዴት እንትሆ ነው መንግስት ወይም ደግሞ ይህን ነገር ሊቀርጸው ወይ ደግሞ ሊቀርፈበት መንገድ የሚችልበትን መንገድ ከእናንተ እንጠብቃለን ማለት ነው። የነዋሪዎችን ቅሬታ ይዘን ያነጋገርናቸው ሐረሪ ክልል ትራንስፖርትና መንገድ ልማት ቢሮ የመንገድ ትራፊክ ደህንነት ማረጋገጫ ዳይሬክተር አቶ ሽመልስ በለጠ ችግሩን ለመቅረፍ የታሪፍ ክለሳ ጥናት እየተደረገ እንደሚገኝ ተናግረዋል። ዋናው ዓላማ ምንድን ነው? ነዳጅ በአንድ ሊትር ቤንዚን በአንድ ሊትር 6 ብር ጨምሯል። ናፍጣ ደግሞ በብዛት ፎርሶች የሚጠቀሙት ናፍጣ ነው። ፎርስ ባጃጅ፣ ቲቪኤስ ደግሞ ቤንዚን ነው ያው እንደሚታወቀው። እና ናፍታ 5 ብር ከ85 ነው የጀመረው። እቺ 5 ብር ከ85 ባለቤቶቹ ተሽከርካሪ ባለቤቶች ላይም ወይም ህብረተሰቡ ላይ ባይል ጫና እንዳይመጣ ሁለቱም እንዲሼር እንዳያደርጓት ነው ይሄ ካልኩሌሽኑ፣ ታሪፉ፣ ሂሳቡ ምናምን ያስፈልገው ጫናውን ሁለቱም መሸከም እንዲችሉ ማለት ነው። በዚህ ምክንያት ከገበያ ላይ ሂሳብ በመሰብሰብ ቆየን። የታሪፍ ክለሳው ተደርጎ የተስተካከለው ታሪፍ በሁለት ቀናት ውስጥ ለተጠቃሚዎች ይፋ እንደሚደረግም አቶ ሽመልስ ገልጸዋል። አውቶማቲካሊ እኛ ሳናሳውቅ ይሄ በል ጊዜ የአሽከርካሪዎች ትክክል ያልሆነ ስነ ምግባር የተለመደ ነው። ይሄ ገና ታሪፍ ገና ከዚህ ሳይሰጣቸው ከዛ ነዳጅ ልክ ጨመረ ሲባል አውቶማቲካሊ የትራንስፖርት አገልግሎት ታሪፍን ከታሪፍ በላይ ያስከፍላሉ። እኛ ደግሞ ወዲያው ቁጥጥር ለማድረግ ታሪፍ አልሰጠንም። ስላልሰጠናቸው ቶሎ ለመቆጣጠር በነባሩ ራሱ ለመቆጣጠር ትንሽ የተቸገርንበት ሁኔታ ስላለ አሁን በዚህ በሁለትና በሶስት ቀናት ውስጥ ወረደ ያጠቃለናል። ከገቢዎችም መረጃ ዛሬ ወስደናል። ነገ በዚህ 2-3-4 ቀን ውስጥ በስነ ስርዓት ጨርሰን እናሳውቃለን። ሐረሪ ክልል ቁጥራቸው 4000 የሚሆኑ የባለ 3 እግር ተሽከርካሪዎች በስራ ላይ እንደሚገኙ ከክልሉ ትራንስፖርትና መንገድ ልማት ቢሮ ያገኘነው መረጃ ያመለክታል። የሐረሪ ክልል ግብርና ልማት ቢሮ ሰራተኞችና የግብርና ባለሙያዎች በኤረርና ሶፊ ወረዳዎች በበጋ ወቅት የግብርና ልማት ላይ ተሰማሩ አርሶ አደሮች የሙያና የጉልበት ድጋፍ አደረጉም። ሰራተኞቹና የግብርና ልማት ባለሙያዎቹ ለአርሶ አደሮቹ የሽንኩርት ተከላን አካሂዷል። ዘገባው የቱራያና ነው። በክልሉ ግብርና ልማት ቢሮ የእንስሳት ሀብት ልማት ዳይሬክተር አቶ መሐመድ ሬድዋን በግብርናው ዘርፍ እንደ ሀገርም የተለያዩ ዘመቻዎች የተካሄዱ መሆኑን ጠቁመው ይህም ስራ ዋነኛው ዓላማ ሀገራችን ከውጭ እርዳታ ጥገኝነት ለማውጣት ነው ብሏል። በክልሉም እስከ ወረዳ ድረስ ያሉ የግብርና ባለሙያዎችን በማቀናጀት ህብረተሰቡን አወያይተው ወደ ስራ መግባታቸውን ገልጿል። በሙያም ሆነ በጉልበታቸው ለአርሶ አደሩ የተለያዩ እገዛዎች እያደረጉ መሆኑንም አንስቷል። አኩሞ ብያቱ ዱለኸይስጅረ ኦፍ ደንደው ደቀምና ሀርከነ መበራ ጉን ቀምኑ ከንጀው የጀነ ጉዱት ይትጅር
በሀገር ደረጃ ሀገራችንን ከድህነትና እርዳታ ተጠባቂነት ለማውጣት በግብርናው ዘርፍ የተለያዩ ዘመቻዎች እየተካሄዱ ነው። እንደ ክልልም የግብርና ቢሮ ሰራተኞችና የልማት ባለሙያዎችን በማቀናጀት ህብረተሰቡን አወያይተን ወደ ልማት ገብተናል። አራንተና ቡባቲ ፍሮቴ ቆቴ ቡላ ዲገራጅ ረጅች አርሶ አደሮቹ የውሃ መሳቢያ ሞተራቸውን የሚያንቀሳቅሱበት የቤንዚን እጥረት እንዳለባቸውና የግብርና ቢሮ አመራሮች ከወረዳዎች አመራሮችና ከንግድ ቢሮ ጋር ለአርሶ አደሩ ቅድሚያ ተሰጥቶ ቤንዚን እንዲያገኙ የተመካከሩ መሆኑን ገልጿል። ዲሲ ቤንዚን ያወጅ ወልቀበቴ ጅሩ ራኮኒ ጅረ ገሪ ረክቸ ከነ ሂኹዳፍ ከቤንዚን አቅርቦት ጋር ተያይዞ ችግር አለ። ችግሩን ለመፍታት እንደ ቢሮ አመራሮች ተመካክረናል። ከወረዳዎች ጋርም ተመካክረን የአርሶ አደሮችም ስም በመለየት ለንግድ ቢሮ እንዲጻፍ እያደረግን ነው። በአርሶ አደሮቹ ማሳ ተገኝተው ሽንኩርት ተከላ ላይ የተሳተፉ የግብርና ልማት ቢሮ ሰራተኞችና ባለሙያዎች እየተሰራ ያለውን ስራ የምርት እጥረትና የዋጋ ጭማሪን የሚያረጋጋ መሆኑን ገልጿል። በእነዚህ አይነቱ ዘመቻ ላይ መሳተፋቸው ያስደስታቸው መሆኑን ገልጸው በዚህ መልኩ ጠንክረን ከሰራን በአጭር ጊዜ የሀገራችንን ብልጽግና እናረጋግጣለን ብሏል። አኩመዱላት ቢሮ ነው። በዘመቻ መልክ የአቶ አብዱረዛቅ እርሻ ላይ ተገኝተን እየሰራን ነው። የተሻለ ልማት ለማልማት ተነስተናል። ለህብረተሰቡም ደግሞ የተሻለ የዋጋ ቀነሽ እንዲኖራቸው እኛ ደግሞ እስከ መጨረሻው ድረስ እናገዛቸዋለን። አርሶ አደሮቹ በበኩላቸው ባለሙያዎችና የግብርና ቢሮ ሰራተኞች ላደረጉላቸው እገዛ ምስግነው በቀጣይ የኤሌክትሪክ አገልግሎትና ቤንዚን አቅርቦት ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ጠቁመዋል። ዘንድሮ በክልሉ 3200 ሄክታር መሬት ለማልማት ታቅዶ የተሰራ መሆኑን የክልሉ ግብርና ልማት ቢሮ መረጃ ያሳያል። ሀገራችንን ከገጠማት አደጋ ለመታደግ ምሁራኖች የድርሻቸውን ሊወጡ ይገባል ተባለም። በኦሮሚያ ክልል ውስጥ የሚገኙ ዩኒቨርሲቲዎችና ኮሌጆች ጥምረት አመታዊ ጉባኤውን አካሂዷል። ዘገባው የፋሚዚያድ ነው። አያንቱ አመርት አቀርባለች። በኦሮሚያ ክልል ውስጥ የሚገኙ 14 ዩኒቨርሲቲዎችና 16 ኮሌጆች በአባልነት የተያዙ የኦሮሚያ ከፍተኛ የትምህርት ተቋማት ጥምረት በ2007 ዓ.ም ተቋቁሞ በኦሮሚያ ክልል ማህበረሰብና በሌሎች ማህበራዊ አገልግሎት ዘርፍ ለመደገፍ የተቋቋመ መሆኑን ጉባኤውን በንግግር የከፈቱት የሐሩማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል ዩሱፍ ገልጸዋል። ጥምረቱ በቁጥር ጥቂት በሆኑ ዩኒቨርሲቲ ፕሬዝዳንቶች ተጀምሮ ዛሬ የአፍሪካን የሳይንስ አጀንዳ 2063ን ለማሳካት በአህጉር ደረጃ አስተዋጽኦ እያበረከተ እንደሚገኝ ፕሬዝዳንቱ ገልጸዋል። ዶክተር ባነሱ የዩኒቨርሲቲ ፕሬዝዳንቶች የተጀመሩ ዛሬ ግን የአፍሪካን የሳይንስ አጀንዳ 2063 ለማሳካት በአህጉር ደረጃ አስተዋጽኦ እያበረከቱ ካሉ ከሩ ፎረም፣ ሪጂናል ዩኒቨርሲቲስ ፎረም ፎር ካፓሲቲ ቢልዲንግ ኢን አግሪካልቸር ብዙ መማር ይቻላል። ጥምረቱ በ38 የአፍሪካ ሀገራት ውስጥ የሚገኝ የ143 ዩኒቨርሲቲዎች ስብሰባ አማካል መሆኑን የገለጹት ዶክተር ጀማል ታላላቅ አህጉራዊ አጀንዳዎችን ከአፍሪካ ህብረትና ሌሎች ከአጋር ድርጅቶች ጋር በመተባበር እየተሰራ መሆኑንም ተናግረዋል። ሀገራችን የተጋረጠባትን ወቅታዊ ሁኔታ ለመታደግ በፊት ስናበረክት ከነበረው የገንዘብ፣ የቁሳቁስ፣ የሞራልና የደም ልገሳ አስተዋጽኦ በተጨማሪ ምሁራዊና ሙያዊ ድጋፍ በማበርከት ለሀገር ደጀን ልንሆን ይገባል ብለዋል። ዛሬ ጉባኤ እንደ ኮንሰርቲየም እና በተናጠል ሀገራችን የተጋረጠባትን ወቅታዊ ሁኔታ ለመታደግ ስናበረክት የነበረው የገንዘብ፣ የቁሳቁስ፣ የሞራል እና የደም ልገሳ አስተዋጽኦ በተጨማሪ ምሁራዊ እና ሙያዊ አስተዋጽኦ ምንና እንዴት መሆን እንዳለበት እንደ አንድ እና ዋና አጀንዳ ይዘን እንድንወያይ እና የአቋም መግለጫ እንደምናወጣ ማስታወስ እፈልጋለሁ። የጥምረቱን የስድስት ዓመት የስራ ጉዞ ያቀረቡት የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንትና የጥምረቱ ሰብሳቢ ዶክተር ለሚጉታ ላለፉት 6 ዓመታት 7 የሚሆኑ ፕሮጀክቶች ተቀርጸው ወደ ስራ መገባቱን ገልጸዋል። በጤና፣ ቱሪዝም፣ ባህል፣ የተማሪዎች መጠነ መቋረጥ፣ መሰረተ ልማትና መልካም አስተዳደር ላይ እየተሰራ መቆየቱንም ተናግረዋል። የኦሮሚያ ክልል ዩኒቨርሲቲና ኮሌጆች ጥምረት ከኦሮሚያ ክልል ትምህርት ቢሮ ጋር በመተባበር የትምህርት ጥራት ላይ እየተሰራ መሆኑን የተናገሩት ሰብሳቢው በክልሉ ተማሪዎች ተወዳድረው የሚማሩበት አዳሪ ትምህርት ቤቶች እንዲገነባ እየተሰራ ነው ብለዋል። በክልሉ የተለያዩ ተፈጥሯዊና ሰው ሰራሽ አደጋዎች በሚገመትበት ወቅት ለሀገርና ለወገን ደራሽ በመሆን ሰብአዊ ድጋፍን በመስጠት ላይ መሆኑን አስገንዝበዋል። ሲመሰረትም ዋናው ዓላማው በክልሉ ውስጥ ያለውን የክልላዊ መንግስቱና የክልሉን ህዝብ ራዕይ ለማሳካት በማህበራዊ በኢኮኖሚያዊና እንደዚሁም ደግሞ በተለያዩ በቴክኖሎጂ
የክልሉን መንግስት በማገዝና በምርምር በማህበረሰብ አገልግሎት በቴክኖሎጂ ሽግግር የክልሉን እድገትና ማህበራዊ ዘርፉን ማገዝ ነበር እቅዱ። የጥምረቱ መተዳደሪያ ደንብ ላይ የተለያዩ ሰነዶች ቀርበው ውይይት የተደረገበት ሲሆን አዲስ የጥምረቱ የቦርድ አባላት ይመረጣሉ ተብሎ ይጠበቃል። በጉባኤው 19 የመንግስት ዩኒቨርሲቲዎችና 16 ኮሌጆች ተሳትፈውበታል። የተወደዳችሁ ተመልካቾቻችን ካሪ ቴሌቪዥን ወደ እናንተ ሲደርስ የነበረው የሰዓቱ ዜና የተመለከታችሁትን ይመስላል። ከዜናዎቹ ጋር ወንድሟ ነበርኩ። ጤና ይስጥልኝ።